ኡድምቤ ቤስ እንደከተለ ነው። ቀደም ሲል እንግዲህ ብዙ ቁም ነገርና መረጃዎች አግኝተንበታል። አሁን ደግሞ በሙዚቃ አረፍደን ነው። ልክ ነው። የሙዚቃ ፋታ እንወስዳለን። ከዛ በኋላ ከድምጻዊ ጋር እናወራለን። በባህል ስራዎች ይታወቅ ነበረ። በተለይ የኮንሶ ስራ ስለነበረው ይመስለኛል። ሙሌ ኮንሶ እስኪባልና ቅጽል ስሙ በዛ እስኪጠራ ድረስ የተለያዩ ስራዎች ሰርቷል። አሁን ደግሞ ከሰሞኑን ያወጣው አንድ ስራ አለው። የእሱን ስራ አይተንለት እንመለሳለን። አብረን ቆይ። ፕሮግራማችን ሞቀነ ደመቅ እንዳለ ኢትዮጵያዊ ያበሻ ቆንጆ ነይግብልኝ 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 አይኖችሽ ከአይኖቼ ተከታተሉና ኦ ይናገሩ እንግልጽ አገናኘን የፍቅር ጎዳና ኦ ይናገሩ ከተል ቀረቤ ሳውራሽ ይናገሩ ደስታዬ ጀመረ አመቸሽን ጭራሽ ይናገሩ ተግባብተናል ባይን ቋንቋ ግቢልኝ ያልኩሽ በሙዚቃ ነይ ግቢልኝ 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 በሙቴ ይናገሩ ታምኛለሁ እኔ አንቺን በማግኘቴ ይናገሩ በሁሉም ነገርሽ ተመችተሽኛል ይናገሩ ግቢልኝ ብያለሁ ምርጫዬ ሆነሻል ይናገሩ የምወድሽ እንደ ራሴ የማፈቅርሽ ውዴ እንደ ነፍሴ ነይ ግቢልኝ ካንጀቴ ተመኛት የለም በሷ ሰምቶ ሄይ ነይ ግቢልኝ ማማ ሄይ ግቢልኝ ማማ ሄይ ግቢልኝ ማማ ሄይ ግቢልኝ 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 በሞቴ ግቢልኝ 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 በሞቴ ግቢልኝ በፍቅር ተዋደ ባንድ ታራ ሄይ ነይ ግቢልኝ ስወድ ነይ ግቢልኝ ሳፈ ነይ ግቢልኝ ስወድ ነይ ግቢልኝ ሳፈ ነይ ግቢልኝ ግቢልኝ ነይ ግቢልኝ በሞቴ ግቢልኝ ግቢልኝ ነይ ግቢልኝ በሞቴ መልካም ምግባር ያላት ሰማይ በቃትዋት የኔ ናት በፍቅር ተግባብተን ወሰርኳት ነይ ግቢልኝ ማማ ሄይ ግቢልኝ ማማ ሄይ ግቢልኝ ማማ ሄይ
ታስፋ ጋር ይበቃል። ቀደም ሲል እንግዲህ ሁድን በቤስትም ስትመለከቱት እንደቆያችሁት በአንድ ሙዚቃ አረፍት አርገን ተመልሰናል። ከሙሌ ኮንሶ ጋር ቆይታ እናደርጋለን። ደግሞ አሁን ሙሌ ኮንሶ ለምን ተባልክ? ሙሌ ኮንሶ እንግዲህ በነጠላ ዜማ በኮንሶ ዘፈኔ ስለምታወቅ ነው ሙሌ ኮንሶ የተባልኩት። በዋናነት ቲያትር ቤት ነው የምትሰራው? ቲያትር ቤት ነው የምሰራው። እስቲ ራስን አስተዋውቅ። ቲያትርና ባህል አዳራሽ ነው የምሰራው። ድምጻዊ ሞላ ካሳ ወይ ሙላር ኮንሶ እባላለሁ። በባህል ሙዚቃ ነበር ቀደም ሲል እንደምናቀ፣ አሁን ደግሞ ወደ ዘመናዊ ሙዚቃ ተሻግረ። የባህል ሙዚቃ ተኮ? አይ አልተውኩትም፣ ግን በአሁንም የሰራሁት ባህል ዘመናዊም ባህልም የያዘ ሁለቱንም የያዘ ስለሆነ ከካልቸር አልወጣሁም። አሁንም ባህል ውስጥ ያለሁት እንዳለ ነው። ለቫራይቲ ነው የተጠቀምኩት እንጂ ከባህል ስራዎች መውጣት አልፈልግም። በጣም ጥሩ። በባህል ስራዎች ምን እንጠብቅ ታዲያ? ቆይተሃል ስራው ላይ። ስለዚህ አሁን ስራዎች ሰብሰብ ብሎ መምጣት ያለባቸው ይመስለኛል። አዎ፣ አሁን ምን ብዙ ስራዎች አሉኝ። የሰርግ ስራዎች ካሴቶች አሉኝ። እንዲሁ ባህሎች ደግሞ ባህል የሚሸቱ አውደ አመት የሚሸቱ ስራዎችም አሉኝ። ያ ብዙ ስራዎች አሉ ማለት ነው እኔ ጋር። በጣም ጥሩ። ብዙ ስራዎችን እንግዲህ ከታደሰ አለሙ ጋር ተጫውተሃል፣ ሰርቷል። ብዙ ሰርግ ላይ ሰርታል? አዎ ሰርቻለሁ። በጣም ጥሩ። ስለሱስ ምትለናል? ታዴ በጣም ቅርብ ወዳጄና የሱ ሞዴል በቃ ሞዴል ነው፣ የኔ ሞዴል ነበር። በጣም ነው ታዴን ምን ብዬ በአሁኑ ሰዓት እንዴት ብዬ እንደምገልጸው አላቅም እንጂ ለእኔ በጣም ትልቅ ሞዴል ነበር። ለአራት አመት ያህል ከእሱ ጋር በሰርግ ስራ ሰርቻለሁ። አሁንም በዚሁ ኮንቲኒውስ እየቀጠልኩ ነው ያለሁት። እሺ፣ እናመሰግናለን ሙሌ። ይሁድን በኢቤስ እንግዳችን ስለነበርክ በጣም አመሰግናለሁ። እኔም አመሰግናለሁ። ግቢልኝ፣ ኧረ ግቢልኝ።